ጤና ይስጥልን ተመልካቾቻችን፣ በየሳምንቱ ዘነላችሁ የምንቀርበውን ፕሮግራም እኔና ጓደኛዬ ወንድሜ ጋቢ ዛሬ መተናን። አዎ በትክክል። ጤና ይስጥልን ጋቢ። ጤና ይስጥልኛ ተሽሎሞ፣ እንዴት ነህ? ሰላም ነው። በሰሞን የሚገርም ሳምንት ነበርና ትንሽ ጦርነትም ማለት እንችላለን ነበር። አዎ ይሄን በተመለከተ ሰፋ ያለ ውይይት እንኖረናን። እንዴት ነው በዚህ በአካባቢያችሁ እናንተ? በርሾን በዚህ አካባቢ አሮጣችሁም? ሎ ብዙ አሮጥንም። በርግጥ አንዳንድ ጊዜ አንዴ ሁለቴ ሄደናን። በአጠቃላይ ግን የእስራኤል ሀገር መከላከያ በተለይ ኪፓት ባርዘል የሚባለው የድሮው አይረን ዶም ነበረ መንግዘኛ አሚር ፔሬት የመከላከያ ሚኒስትር በነበረበት ጊዜ እና ኤውድ ኦርመር ጠቅላይ ሚኒስትር በነበሩበት ጊዜ የወሰኑት ውሳኔ ብዙ አወዛጋቢ ነበረ በለቱ። ግን ዛሬ ስንመለከተው 97 እና 96% የሚሆነውን የሚተኮሱትን ሚሳይሎችም ከአዛ የሚመጡትን እያከሸፍን የህዝበ እስራኤል ከሞላ ጎደል ያው ጥንቃቄ ማድረግ አለባቸው ቅንጣቄ ሳደርግ ቆይተዋን። ግን ይህ ቴክኖሎጂ ከፍተኛ አስተዋጽኦ አድርጓል። እና ግን በአጠቃላይ ስንመለከተው አቶ ጋቢ ይህ መንግስት የአየር ላፒድ አይሆንለትም፣ ቤነት አይሆንለትም፣ ከኔ ውጭ የሚሰራ የለም እያሉ ሲፎክሩ የነበሩ የድሮ ጠቅላይ ሚኒስትርም አሉ፣ ስማቸውን ባንጠቅሳቸውም። በአጠቃላይ ግን ስንመለከተው በዚህ ሶስት ቀን ሁለት ውስጥ የተገኘው ውጤት ጥሩ ውጤት ነው ብዬ ነው እገምታለሁ። እኔ እርግጠኛ ነኝ አንተ አትስማማም፣ ግን እንደምገምተው ከሆነ እንደማየው ከሆነ ለመጀመሪያ ጊዜ ወደ ከ22 ዓመት ከአዛ ሚሳይል እየተተኮሰብን መንግስት ራሱ ሐማስ ወይም ጅሃድ ሳይጀምሩ መጀመሪያ እነሱን ይህን ልናደርግላችሁ ነው ይህን አናደርግን ባለት በጸጥታ ፕሮፓጋንዳ ሳይነዙ እያሰሩት ውጤት እኔ እንደምቀር የሚያስገርምና የሚያስደንቅ ነው፣ የሚያስመሰግንም ነው። ስለዚህ አንተ በአጠቃላይ አሁን የኦፖዚሽን አባላት የሚሉትን በኋላ እንተውና ይህ የመንግስቱ አሁን የመከላከያ ሚኒስተሩ፣ ጠቅላይ ሚኒስተሩ፣ ተለዋጭ ጠቅላይ ሚኒስተሩ፣ የኢታማጆር ሹሙ፣ የሻባክ፣ የሞሳድ በአጠቃላይ የጸጥታ አካላት፣ ከዛ በተጨማሪ ደግሞ ህዝቡ ራሱ ያስተዋረው አስተዋጽኦ በዚህ 3 ቀን እና 4 ቀን 5 ቀን ውስጥ ምን መስሎ ይታያል ባንተ አገማመት ማለት ነው? ይኸውልህ እንግዲህ በመጀመሪያ ለመጀመሪያ ጊዜ እስራኤል አስቀድማ ሽብርተኞችን አስቀድማ መታ አታውቅም፣ አሁን የመጀመሪያው ጊዜ ነው እያልከን ነው። ይሄ ደግሞ ትክክል አይደለም። ለምሳሌ አሙዳናን በሚባለው ዘመቻ ጊዜ ማን ነበር ጠቅላይ ሚኒስትሩ? ይኸውልህ መጀመሪያ አሁን ባልነበረም በሚለው ላይ ማለት ነው። በአሙዳናን በሚባለው ዘመቻ ላይ ጠቅላይ ሚኒስትሩ ማን ነበር? ንገረኝ አንተ። ዘንግቼ ሊሆን ይችላል። አንድ ስለ ጠቅላይ ሚኒስትሩ አይደለም እናወራ፣ አጠቃላይ የመከላከያ ሰራዊት ምን ይሰራል ነው። ጠቅላይ ሚኒስትሩ መቀመጥ ይችላል፣ ችግር የለም። እሱ ብቻ አይረብሽ እንጂ መከላከያ ሰራዊቱ የፈለገውን ማድረግ ይችላል። ጎበዝ ነው። ምንም በዚህ ላይ ሌላ አዲስ ጠቅላይ ሚኒስትር መጥቶ ይህን አድርግ ይህን አታድርግ አይረብሸው። ብቻ ከሰጡት ግን ስራውን ይሰራል። ማን ነው ሰሪው? የመከላከያ ሰራዊት የእስራኤል አየር ኃይል ዛሬ ነገ አዛን በአንድ ሰዓት ውስጥ እንዳልነበረች አድርጋት ብሎት ያደርገዋል። ወይን ያደርገዋል። ምንም ጥርጥር የለውም። ወሳኙ ሰጪው ማን ነው? ውሳኔ ሰጪው ማን ነው? ይሄ ጠቅላይ ሚኒስትር ነው። ኦኬ። ስለዚህ ጠቅላይ ሚኒስትሩ የወሰኑት ውሳኔ ትክክል ነው ወይስ አይደለም? የመከላከያ ሚኒስትሩ የሚወሰኑት ውሳኔ ጥሩ ነው አይደለም? በነገራችን ላይ አንድ ማከራከሪያ ነገር አለ። የእስራኤል አገር ወታደር ወይም ኢታማጆር ሹሙ ሌሎቹን ይህን አድርጉ ብሎ ውሳኔ ወሳኙ እየሰጣቸውን በተግባር ይተገብራሉ? በዚህ ጥያቄ ነው። በትክክል በትክክል። ይኸውልህ አሁን እንዴት ነው በመጀመሪያ እንዴት ተጀመረ ነው ይሄ ዘመቻ። ማለትም የንጋት ጎህ በሚል የተሰየመው አሎታ ሻኸር ይህ እንዴት ተጀመረ ነው። የተጀመረው ምንድን ነው? 5 ቀን ያህል የጂሃድ እስላሚ ድርጅት የኔ ሰው በጀኒን ተይዞብኛልና ወደ እስራኤል ምርመራ ገብቷል። በነገራችን ላይ አንድ ሰው ብቻ አይደለም ብዙ ናቸው። አንድ ሰው ስለዚያ ነው የመጡትኝ። ዋናው ሌላው ሌሎች ችግር የለም። እሱ ግን የኛ ዋና ትልቅ የድርጅታችን አባላት አስራችሁብናል፣ ስለዚህ እሱን ማስለቀቁ ከሆነ አጣፋውን እንመልሳለን ብለው ዛቻ ሲያስተላልፉ
ጠቅላይ ሚኒስተር ናፍታሊ ቤኔት ያየር ላፒድ የሽግግሩ ጠቅላይ ሚኒስተር ያደረገው ምንድነው? ስድሮትን አካባቢ ይዞ የጋዛን ሰርጥ በሙሉ ዝጋላ ዘጋ የሰው ህይወት እንዳይጎዳ ነው። ቆይ ይውል እኛ እንዳገር በፍራት መኖር የለብንም ሁልጊዜ የእስራኤል ህዝብ ሁልጊዜ በፍራት መኖር የለበትም። ያ ማለት እኮ አንተ ብትለው አዛዎች አሁን የጂሃዳ እስላሞች ሊደብድቡ ስለሆነ በሩን ክፈቱት ይደብድቡን ሰው ይሙት ነው እኮ። ስለዚህ እኮ ያደረጉት ቀድመ ማስጠንቀቂያ እኮ ነው ያደረጉት። ማስጠንቀቅ እንዲጠነቀቅ ማድረጉ ጥፋቱ ምንድን ላይ ነው? ጥፋት ነው አይደለም ማለት ሳይሆን ውጤቱ ነው መታየት ያለበት። የነበረውን ነው ምናየው። እንግዲህ የነበረውን ስናየው ምንድነው አስቀድሞ ዝጋለና ዘጋ። ባቡር አይንቀሳቀስም፣ መኪናዎች አይንቀሳቀሱም፣ በዚያ አካባቢ ዘወር የሚል የለም። በአጠቃላይ ደረጃ ሰዎቹ ሳይወዱ በግድ ከቤታቸው እንዲዘጉ ተደርገዋል። ግን የዲፕሎማሲ ስራ እየተሰራ ነበር ከጀርባው። ቋቋ የዲፕሎማሲ ስራ ማለት ነው የጂሃዳ እስላሞችን እያስጠነቀቋቸው ነበር። መጀመሪያ እውነቱን እናስቀምጠውና አዎ፣ ከዚያ በኋላ ማስጠንቀቂያ እስራኤል ዛቻ አስተላለፈች፣ ይህን አደረገች። ግን ጠቅላይ ሚኒስትሩ ዘግቶ ነበር፣ 5 ቀን ያህል ዘጋቸው ሰዎችን። ተዘጉ ሰዎች እኮ ምንድነው? ወይ ጥይት አልተተኮሰ ወይ ሌላ ነገር ይሆን ይለ ወደ ስራችን ለመሄድ እኛ አልቻልንም። እንዴት ዘጋን? ወይ አንድ ነገር አድርጎ ወይም ደግሞ ልቀቁን አሉ ሰዎች። እሺ፣ ከዚያ ላይ አሁን ያደረገው ምንድነው? በእውነት የመጀመሪያውን ስራ ሲሰራው ምንድነው በአንድ ላይ ከተሰበሰቡት ከአንድ ፎቅ ላይ በነበሩበት ጊዜ እንዲሁም አራተኛ ፎቅ ላይ ከዚያ ላይ የጂሃድ እስላሚ አመራሮች የጦር አመራሮችና አባላት በነበሩበት ያንን በተጠና ሁኔታ የእስራኤል የመረጃ ድርጅት ባመጣውና በተጠና ሁኔታ ያንን ቦታ ያን ብቻ አጠቃላይ ፎቁን ሳይደረምሱ ማለት ነው ቀጥታ አራተኛ ፎቅ ላይ የተቀመጡበትን ቦታ ብቻ በመምታት ሰዎችን በመጀመሪያ ደረጃ የጋዛ ሰሜን ጋዛ ዋና አዛዥ የነበረውን ጃባሪ እሱ እንዲገደል ከሱ ጋር የነበሩ አባላት አብረውም ተገደሉ። ወደ 14 የሚሆኑ ማለት ነው። ከዚያ በኋላ ጂሃድ እስላሚ ተኩስ ጀመረ። ኦኬ ኦኬ። ከዚያ ወደ 3 ቀን የሚያህል ወሰደው ጂሃድ እስላሚ ስንት ተኮሰ? ስንት ሮኬቶች? ወደ 1000 ሮኬት ተኩሷል። 1100 ሮኬቶችን ተኮሰ። 1100 አርክቶ 250 ከራሳቸው ነው የወደቀው። አዎ። ሌላውን ግን 96% 97% የ96% 97 የሚሉ ማለት 96%ን የእስራኤል አይሮን ዶም አከሽፋን። ያ ማለት እንዴት ነው አከሸፈው? ያ ማለት ከተደረገው ጥንቃቄ ከመጀመሪያው ቀን ጀምሮ ማለት ነው። አዎ። ጂሃዶች ፓትማር ይባላል። የታንክ ጸረ ታንኮችን ለመተኮስ ወታደሮች ሰዎች እርሻ በሚያርሱበት ቦታ እነሱን ለመጉዳት ከፍተኛ ጥረት ኢንፎርሜሽን ስለነበረ ተጠንቀቁ፣ ተዘጉ ብለው ዘግተዋል ተደርጓል። ግን ያደረጉት እንዴት ነው? የስትራቴጂያቸው የሚሊተሪ ስትራቴጂያቸው ተደረገ በአንድ በኩል፣ በዚህኛው በኩል ግቡ የጦር እንትን ኦይል ወይም ዘይት እናስገባላችሁ ነው ማሳይት ያስገባሉ። በአንድ በኩል ደግሞ ሰራተኞች በአጠቃላይ ያደረጉት ድርጊት በአንድ በኩል የአዛን ኑሮ ሰላማዊ ኑሮ እንዲኖሩ ለማድረግ፣ በአንድ ጋር ግን የተደረገው ቅድመ ዝግጅት እነሱን ለማሳሳት ነው። ስለዚህ ለማሳሳት በተደረገው በአጠቃላይኛ በውጤቱ ላይ በምናይበት ጊዜ ማለት ነው አቶ ጋቢ፣ ውጤቱን በምናይበት ጊዜ 1000 ሚሳይል ቢተኮስም ግማሹ እነሱን ቢወድቅም ከዚህም ቢሆን በእኛ ህዝብ ላይ ግን የቆሰለም እንኳን የለም። ምናልባት ትንሽ ካልሆነ በቀበቶ። ስለዚህ መታየት ያለበት ቆይ እኛ መታየት ያለበት አንደኛ ሳውን የሰው ልጅ ህይወት እንዳይጎዳ በማድረግ በተደረገው ጥንቃቄ፣ ህዝቡ ደግሞ ማስጠንቀቂያ ስለሰጠው ሚሳኤል በሚተኮስበት ጊዜ ቶሎ ሄዳችሁ ጠለል ያዙ በመባል ህዝቡም ስርዓት ስለያዘ በአጠቃላይ ስንመለከተው ጂሃድ እስላሚ የሚባለው የነሱን የወታደሮች አለቆቻቸውን ብዙ ተደብድበዋል። ይሄ አንዱ። ሌላው ደግሞ ሐማስ፣ በርግጥ ሐማስ ኃላፊነት አለበት፣ አዛን የሚመራ ኃላፊ ነው። ግን ሐማሶች ደግሞ ባለፈው አመት በተደረገው እንደዚህ አይነት ኦፕሬሽን በጣም ስለተጎዱ እነሱም አብረው ተሳታፊ መሆን አልፈልጉም። እኔ ጂሃድ እስላሚ 10000 ወታደር አላችሁ፣ ኢራኖች ነው የሚያዟቸው፣ አትድረሱብን፣ አንደርስባችሁም። ይሄ ስትራቴጂ ደግሞ የእስራኤል ወታደር ደግሞ ሐማስን አባል ሆነው እነሱ
ጦርነት እንዳይከፍቱ እነሱ እንዳይጨመሩ ማለት ሁለቱን ለያይቶ በማየት ባንድ በኩል ጂሃድን ለመቀጥቀጥ ሁለተኛ ሐማስ አብሮ አባል እንዳይሆን ይሄ ስትራቴጂ ይባላል። በፊተኛው ጠቅላይ ሚኒስተር ሰንቶኒ በሩት ያላደረጉትን ይሄ ሚኒስተር እና ጠቅላይ ሚኒስተር ስላደረጉ ለምን ነው ምስጋና ማትሰጣቸው አቶ ጋቢ? ጥያቄ እኮ ነው። አሁን ይወል እኛ መቼም ያለ መረጃ ልናስተላልፍ ነው እንጂ ለህኛው አደረገ ስራውን ስለሰራ ለዚህ ያለ ለምን ጥሩ አደረገ ጥሩ አደረገ ብሎ ማመስገን እኮ ተገቢ ነው። አቶ ሽሎሞ አንተ እኮ አሁን ራስህ እኮ ተገልጸዋል። የገለጽከው ምንድነው? ሐማስ ያልገባበት ዋንኛው ምክንያት ባለፈው ጠቅላይ የድሮ ጠቅላይ ሚኒስትር ቢናም ናታኔው በነበረበት ጊዜ እና በኔጋጽ መከላከያ ሚኒስትር ነበር። ቆይ ይኸውልህ እንግዲህ አንደዚህ ይኸውልህ አዚኛው ሲሆን ያየር ላፒት ጠቅላይ ሚኒስትሩ እንዲያደረገ በራሱ እንትኑ በኔጋንጽና ተስተውሱትም በቢናም ናታኔው ሲሆን ደግሞ ሎሎ መከላከያ ሰራዊቱም ነበር። አንዱን ነው መወሰን አንዱን መያዝ ያስፈልጋል። ሁሉም ሰርተዋል። እኔ ማንም አልሰራም ማለት ነው። አሁንም አንተ ያልከው እኮ ሐማስ ያልገባበት ዋንኛው ምክንያት እኮ በሾመር ሆሞት በሚባለው ዘመቻ ስለተቀጠቀጠና ጠቅላይ የድሮ ጠቅላይ ሚኒስትር ስለቀጠቀጠው አሁን የዛን ጊዜ ፈርቶ አሁን አልገባ ማለት አይደለም። ግን ይሄም ነው። ግን ሌላ ተጨማሪ አለ። ተጨማሪው ምንድነው? ይሄን አፍታሪ በነት አስተዳደርና የያይር ላፒድ አስተዳደር ከሐማስ ጋር በጃዙር ተደራድረው ይሄን አስገባላለ። እነሱ በጃዙር ነው። ግን እነሱ በጃዙር ነው። ቢናሚና ታዲያ እኮ 30 ሚሊዮን ዶላር በጆኒ ያየሞላ ኮሮ ገንዘብ ሲያስገባላቸው ነበር። ይሄውል እነሱ እኮ አሁን ሐማስን ያደረጉት ምንድነው? ሐማስ እሱ ጋዛን የሚገዛ እሱ ነው። እሺ ከዚያ አንድ ጥይት እንዳይተኮስ መቆጣጠር ያለበት እሱ ነው። ጂሃድ እስላሚ ይሄን ያህል ሮኬት ሲተኩስ ግን እሱነን እንደ ሽማግሌ ዝም ብሎ አስቀምጠው ባለቤት ነው። የቦታው ባለቤት ሐማስ ነው። እስራኤል ለምሳሌ አሁን ስለዚህ ሐማስ ማብሮ እንዲገባ እስራኤል መደብደብ ነበር ማለት ነው። ስማ ለምሳሌ ይኸውልህ ሐማስ ኑ አብሮ ተዋጉን ማለት ነበርብን ማለት ነው። አቶ ሽሎሞ ይኸውልህ ለምሳሌ አሁን እስራኤል ሀገር አንድ በንግቪር እንበል ዝም ብለ በንግቪር የራሱ የሆነ ሚኒሻ አቋቁሞ መሳሪያ አቋቁሞ ታጥቆ ዮርዳኖስን ይወል ቆይ አዳምጠኛ አይቻለማ በዲሞክራሲ ሀገር ውስጥ አንተ ይሄ ምሳሌ ሊሆን አይችልማ። ቆይ ይወል አዳምጠ መጀመሪያ አዳምጠኝ። አሁን ከዚህ እስራኤል ሀገር ውስጥ ሆኖ አንድ የራሱ ልዩ ኃይል ያቋቋመ አዘጋጅቶ ሊባኖስን ለምሳሌ ወይ ሊባኖስን ወይም ደግሞ ዮርዳኖስን ማምጣት ጀመረ። ዮርዳኖስ ማን ነው ጥፋተኛ የምታረገው? እስራኤል ነው ማድረግ ያለባት። ለምንድን ነው ታዲያ ሐማስ ባለቤቱ ነው? እሱ እንደገና በጃዙር እንደገና ገንዘብ ዛሬ ገንዘብ እንዲገባለት ተደረገ። እንደገና ይኸውልህ ገንዘብ እንዲገባለት ተደረገ። በዛሬው ዕለት ደግሞ በአጠቃላይ ከለ በሙሉ አንድ ነገር ወደ መጨረሻው ጋር ተጋቢ ወደ መጨረሻው እንሂድ። የአዛን ሁኔታ በተመለከተ 13 አመት ሲገዛ የነበረው መንግስት ያደረገው አይ ለምን መሰ ፖሊሲውን ሲገዙት የቆዩት ያደረጉት ሐማስ እንዲኖር ያደረጉት ጂሃድ እንዲኖር ያደረጉት ገንዘብ የሰጧቸው አመት ነበራቸው። ልዩነት ምን እንደው ታውቃለህ? በዚህ አመት ውስጥ በጣም ጸጥ ያለ ነበር። መጨረሻ ላይ ራሳቸውን ሲያነሱ ተቀጥቅጠዋን ተደብድበዋን አሁንም ይቀጥላል። አሁን ስለ ሌላውን ወደ መጨረሻችን ወደ ሁለተኛው እንግዲህ ወደ ሁለተኛው አጀንዳችን ከመሄዳችን በፊት የኦፖዚሽን አባላትና እነሱ ሲያሳዩት ድጋፍ ወይም ተቃውሞ እንዴት አንተ ትመለከተዋለህ? አልተቃወሙም። በአጠቃላይ የድሮው ጠቅላይ ሚኒስትር ቢናም ናታኛው ያልተቃወሙበት ምክንያት ምንድን ነው? ያልተቃወሙበት ምክንያት ምንድን ነው? አገር ስትደፈር የትኛውም ይሁን የትኛው አብረን እንቆማለን ያሉ አብረን አንድነን አንድ ግንባር ፈጥረን በጠላትን እናሸንፋለን እንጂ እኛ በፖለቲካ ጨዋታ ገብተን አሁን ይሄኛው አንተ ነህ ይሄኛው አይደለም ብለን ከዚህ በፊት ያደርጉ እንደነበር የውጤት አባል መሆን አይቻልም። ምክንያቱም ወሳኝ ክፍል ሳሉ አይሆኑም። ግን እነሱ ለሀገራችን ባንድ ላይ ቆማል ያደረጉት ወደ ሁለተኛው ራሳችን ስንገባ እንግዲህ ውድና የተከበራችሁ ተመልካቾቻችን እዚህም የተያያዘ ነው ማለት እንችላለን። እዚህ ላይ ምንድነው
ራም ቤን ባራክ የክነሴት አባል ራም ቤን ባራክ የየሽ አቲድ ፓርቲ አባል ነው። እሱ በእውነት ከአፉ ላይ ልጓም ማድረግ ያስፈልገዋል። ብዙ ጊዜ ነው የሚናገራቸው ነገሮች እነሱ ምንም ከአለው ከተባጭ ሁኔታ ጋር የሚገናኙ አይደለም። ከዚህ በፊት ባለፈው ወደ ሁለት አመት ምን አለ እናንተ ጥቁሮች ናችሁ የልኩድን በአጠቃላይ ቀን ክንፍ ማራጮችን እናንተ ጥቁሮች ናችሁ እኛ ነጮች ነን አለ። ይሄንን ተናግሯል። አሁን ደግሞ የድሮ ጠቅላይ ሚኒስትር ቢንያም ናታኒያሁ እኛ መንግስትን እንደግፋለን በሚወስ ዶርም ጃን እንስማማለን የመከላከያ ሰራዊቱን እንደግፋለን አገሩን ዜጎችን ደግሞ ከኋላችን ከጀርባችን ይዘን አብረን ከጎናችሁ ነን ብሎ በቆመ ራም ቤን ባራክ የሚባለው ምንድነው ያለ ጠቅላይ ሚኒስትር የድሮ ጠቅላይ ሚኒስትር ቢንያም ናታኒያሁ የአይምሮ ችግር አለበት የስነ ልቦና የአይምሮ ችግር አለበት የስነ ልቦና ቆይ ሎ የአይምሮ ችግር አለበት ያው ነው በለው እንበል ስነ ልቦና አይምሮ ማለት ሎ ትክክል አይደለም በሰል እብድ ነው ነው እብድ ነው አይደለም ነው ስነ ልቦና ችግር አለበት ነው ምንድነው ይሄ ሁሉ እነሱ ሳይኮሎጂክ ነው ምንድነው ተነስተው አለ አይደለ እንዴ ነው የንግግር ስነ ስርዓትስ የለም ሰዎች እኮ ይመለከቱ አቶ ጋቢ ተናገርክ ብቻም ቢቢሲ ነካብ ሎይ ቢቢ ቢቢ ሳይሆን ስነስራ ያንገበግባህ ግን ንገረ ቆይ መንገብገቡን ነው ወደ ቁም ነገሩን እንምጣ ያው ለምን መሰለ በመጀመሪያ አንድ ነገር ለምን እንደሆነ ልንገር አባይ አንድ ቃላት ልንገር ለምን እንደሆነ ታውቃለህ እንዲያርጎ ቢንያም ናታኒያሁ እንደሚጠለው እሱ የሞሳድ ምክትል አዛዥ ነበር የሞሳድ ዋና አዛዥ ሆኖ መመረጥ ይፈልግና መሾም ይፈልግ ነበር ያኔ ቢንያም ናታኒያሁ አልሾሞ ይሄ ዋናው ችግር ችግሩ ይሄ ነው አቶ ጋቢ እኔ እንዳንተ ይሄ ነው ምክንያቱ እየመናገር አልፈልግም ግን ልገምት ይችላል በመጀመሪያ ደረጃ ቋንቋልንገር በመጀመሪያ ደረጃ አንድ መሪ አንዱን መሪ መነገር የሌለባቸው ቃላቶች አሉ መነገር አልነበረበትም በነገራችን ላይ እሱ ይቅርታ ብሏል ሰውየው ወዲያው ነው ቋይ ይቅርታ ብሏል አንድ ግን የቢናሚን ናታኒያሁ ያለበትን ችግር የሳይኮሎጂ ችግር አለበት እኔም የራይስ ሳይኮሎጂ ችግር አለበት የናታኒያሁ ለምን እንደወጣ ካለ ዛሬ ኳስ ተጣኝ ማለት አዎ ለምን መሰለ የሳይኮሎጂ ችግር አለበት ማለት መሰለ ጠቅላይ ሚኒስተሩ ቢሮአቸውን ከለቀቁ በኋላ ቢናሚን ናታኒያሁ ሌላ ጠቅላይ ሚኒስተር እንደዚህ ወንበር ተቀምጦ ለማየት ተቸግረው ነበር አመት በሙሉ ቆይ ያ ሊሆን ምክንያት ወይ እኔ አሁን ላመጣለ ነው ምክንያት ያ ሊሆን የቻለው እንዴት ነው አመት በሙሉ ያገሪቱ ህግ አለ ህጉ ሲደነገግ ምን የነበርኩ ሲተገበር ማውቀው ህግ አለ አንድ የኦፖዚሽን ፓርቲ መሪ ጠቅላይ ሚኒስተሩ ስለአገሪቱ ጉዳይ በወር አንድ ጊዜ የመጣ ሪፖርት ማድረግ አለበት ሪፖርት ማድረግ አለበት ኦኬ ሁል ጊዜ ቢናሚን ናታኒያሁ በሚጠራበት ጊዜ ከቤኔት አልሄድም እሱን በመናቅ ሁለቴ ሶስቴ ጊዜ ቋቋቋይ ደጋግሞ ስለዚህ ቢናሚን ናታኒያሁ ከህግ ውጭ አንድ አመት ቆይተዋል ማለት ነው ይሄ አንዱ ነው ሁለተኛ ደግሞ አሁን ግን ያኢር ላፒድ በሚሆንበት ጊዜ ያኢር ላፒድ ወዲያው እንደገባ ናና ስለ ኢራን ጉዳይ ሪፖርት እናድርግልህ ቢሉት አልመጣ ማለት አሁን ግን መጨረሻ ላይ ያው ያዘው ሚሊተሪ ጉዳይ ሲይ ውጤቱን የመጀመሪያውን አየና ውጤታማ መሆናቸውን በሚያይበት ጊዜ አብሮንም አለሃችሁ እንድሪያ የተባለው ላፒድን ከተገናኘው በኋላ ምን አለ መሰለ አይ እኔ ሰምቻለሁ ጥሩ አርገው ነግረውኛል እኔም ከሥራ ልምድ የተነሳ አንድ ምክሪያቸዋለሁ ያ ማለት ምን ማለት ነው ቆይል ነገርን ያ ማለትም እኔም አለሁበት ነው ስለዚህ እኔ አለሁበት ቆይ ስለዚህ በዚህ ምክንያት ባራክ ቢን ባራክ አለው እንዴት መሰለ ቢንያሚን ናታኒያሁ አዘበ እሱ ያለው ችግር አለበት ግን መጨረሻ ላይ አሁንም ቢሆን ፈልጎ አይደለም ታዲያ ይቅርታ ጠየቃ ዞሮ ያ የተቀመጠው ካላት ትክክለኛ ቃል አይደለም ሆነ አይገባውም በዚህ እንስማማለን አቶ ሽሎሞ ምን መሰለ ብናገላብጠው ወደዚህና ወደዚህ እሺ ቢወቅጡ ሆነም የሚሆነው አሁን ምን አለ መሰለ አንደኛ ማፈር ያለበት እሱ ብቻ ሳይሆን ያይር ላፒድ ነው በዚህ በፓርቲው ይሄንን ዘረኛ የሆነ ሰው
ባለፈው እኮ እናንተ ጥቁሮች ናችሁ ሊኩድ ያሉትን እናሚረ ገበን እናምሳለም ስንት እንዳሉ እንገራ ምን እንደሚሉ ታውቃለህ ለምሳሌ ስለ ግራ ክንፍ እንደናገሩትን ስለ ሀበሻ ላይ እንደናገሩት ምን ማይናገሩት ምን ማይሳደቡት አለ ማን ማይዘልፉት ሰዎች አሉ ለምሳሌ የሊኩድ አባላት የሚናገሩት ነገር እኮ የሚገርም ነገር ነው ስለዚህ የሊኩድ አባላት የሊኩድ ሚኒስተር የነበሩ ወይም ደግሞ የክነሴት አባል የሆኑ የተናገሩት አንድ ቃል የሚያስቀይም ነገርኝ ተው አቶ ጋቢ እሺ ፕሮግራማችን ያለቀ ስለሆነ ወደ መጨረሻው ፕሮግራም ወደ ተጨማሪው አረብ ጉዳያችን አሁንም ቢሆን አንተን የሚያናድሃለ አንተ አረቦችን አትወዳቸው አህመድ ቢና አትወደውም ማንሱር አባስን በበኩልህ አረብ አረብ ነው ለያይተማየት አትወድም በአጠቃላይ ግን አሁን አህመድ ቲቢ በዚህ ኦፕሬሽን ላይ በተደረገው ዘመቻ ህፃናት ተገደሉና የእስራኤል ሀገር ወታደር ህፃን እየገደለ ብሎ በከፍተኛ ደረጃ አውግዟል። በመጀመሪያ ደረጃ እኔ የእስራኤል ሀገር ወታደር ባለም ካሉት ወታደሮች ምንም አይነት ወንጀል የሌላቸውን ሰዎች ላለመጉዳት የሚያደርግ እንደዚህ አይነት ወታደር የለም ባለም ውስጥ። ሆኖም ግን አንዳንድ ደግሞ ራሳቸው አረቦች የጂሃድ እስላሚ ሆነ የሐማስ ፒኢሊም ወይም እነሱ አክቲቪስቶች ህፃናቶችን ሴት እርጉዝ ሴቶችን ምንም ከጉዳዩ የደለበትን ከቤት ሆስፒታሉ ሊሄዱ እነሱን መመከላከያ በማድረግ እነሱ ካሉ የእስራኤል ወታደር አይጎዳኝም በማለት መጠጋ ያደረጉ ብዙ ያስቸግራሉ። በዚህ ምክንያት አሁንም ቢሆን በዚህ በተደረገው ኦፕሬሽን ህፃናቶች ተገድለዋል። ግን የእስራኤል ሀገር ወታደር ህፃን ልግደል ብሎ ያደረገው ነገር አይደለም። ለምሳሌ ያህል በጀባሊያ በሚባለው ቦታ ለምሳሌ የራሳቸው ሮኬት ሲተኩሱት ተመልሶ ሄዶ ሲወድቅ ልጆችን ገሏል። መጀመሪያ ምንድነው ያሉት የእስራኤል ሀገር ወታደር ገደል። ግን የመከላከያ ሚኒስትር ሪፖርቱን ስላወጣው ያለም ሀበረሰብም በቪዲዮ ወጣ ተገነዘበው። ግን ከዚህ ውጭ ማለት ነው በስተት ሳይሆን ግን እነዚህ ወንጀለኞች የጂሃድ እስላሚ ቴሮሪስቶች ህፃናቶች አገሩ ሲቀመጡ እነሱን ጎዳ ነው የተጎዱ ህፃናቶች አሉ። ያን ተመርኩዞ አህመድ ቲቢ መጥፎ ነገሮችን ተናግሯል። እኔ አህመድ ቲቢን አልደግፈውም ትክክል አይደለም ማለት የለበትም። ግን አንድ ነገር ይንገረ አህመድ ቲቢ ፍልስጤማዊ ነው። አህመድ ቲቢ የእስራኤል ሀገር ዜጋ ይሁን እንጂ አክስቱ አጎቱ ዘመዶቹ ቤተሰቦቹ አዛሉ። ስለዚህ እሱን ለምን ይሄን አለ ብሎ መነሳሳት ተፈላጊ አይደለም። ማንሱር አባስ ግን ምንድነው ያለው እኛ የኮሊሽን አባል ነው እሱ ለምሳሌ ምንድነው ያለው እኛ በውጭ ጉዳይና በዚህ ላይ ምንም ተጽኖ አንፈጥርም እኛ አባል የሆነው ለህብረተሰባችን ለዜጎቻችን አገልግሎት ለማግኘት ነው እንጂ በውጭና በመከላከያ ጉዳይ ጣልቃ አንገባም ብሏል። ስለዚህ ሁለት አረቦች የተለያየ አመለካከት አላቸው እንጂ እንደ አንድ አያት መልከታቸው ነው። አያቶች ለማሁን ከአምስት ደቂቃ በላይ ቁጭ እየዝም እየዘመው አላቆረጥኩም ስትናገር ባለው አሁን ተስማምቼበት ሳይሆን ያው መቼም የዲሞክራሲ መብት ስለሆነ አሁን እኮ አዳምጣለሁ እንግዲህ በኋላ አሁን አስተምጥጨርስ ድረስ አንተ ላለመንቀፍ ነው። ይኸውልህ እንግዲህ ዋናው ማየት ያለብን ምንድነው አህመድ ቲቢ የእስራኤል ዜጋ ነው። አሁን ይሄው ሀስተታል የእስራኤል አው ተከክ ቀደም ነው መጣቻለሁ ጣጣ ተማርካዎቻችን እናንተም እየጠጣችሁ አሁን አህመድ ቲቢ የእስራኤል ዜጋ ነው። ያ ብቻ ሳይሆን በእስራኤል ክነሴት አባል ነው። ያ ብቻ ሳይሆን በእስራኤል ክነሴት ምክትል አፈ ጉባኤ ነው። እሱ ያደረገው ምንድነው ይሄ መጥፎ ስራ ነው እሱ የሰራ ምንድነው በጋዛ ውስጥ በጀባሊያ የተገደሉት ህፃናት ልጆች በጂሃድ እስላም መሳሪያ እንደሆነ እየታወቀ ነው ሌሎች ህፃናቶች የተገደሉ አሉ። እየታወቀ እነሱ ለነሱ አይደለም ይኸውልህ አሁን ያ መሆኑ እየታወቀ በአለም አቀፍ ሚዲያ ሄዶ እስራኤል እየጨፈጨፈች ህፃናትን እየገደለች እንዲህ ያደረገች ቆይ አንደኛ ውሸት ነው የሚያወራው ሁለተኛ ደረጃ ደግሞ ውሸት አይደለም ይሄ ውሸት ነው ህፃናቶች ተገደሉዋል ይሄ ህፃናቶች የተገደሉት በጂሃድ እስላሚ ነው ለምን ያን አያወግዝም ለምን እስራኤል ነው ያደረገችው ብሎ ይዋሻል ይሄ ውሸት ነው ይሄ ነው እስራኤል ህፃናት ተገደሉ ብሎ ይወለ አቶሽ ነው ቆይ ልንገረ ህፃናት ተገደሉ እኔ ህፃናት ሲገደሉ አልወድም
ፍልስጤማም ይሆኑ ማንም ይሆኑ ማንም ሰው ህፃን እንዲገደል አልፈልግም ሴትም እንዲገደሉ አልፈልግም ምንም በጦርነቱ ማንኛውም ዜጋ ማን ማሞት የለበትም በጦርነቱ ጣልቃ ያልገቡ በጦርነት የማይሳተፉ እንዲገደሉ ወንድም ቢሆኑ አልፈልግም ግን ይሄ መዋሸትና ዋሽቶ ለማስመሰል ያለም አቀፍን ማህበረሰብ በእስራኤል ላይ ጫና እንድታደርግ የማድረግ ሁኔታ በእስራኤል ክነስ የተቀምጦ ባንተኪስ በነኪስ በመናወጣው ገንዘብ ደሞ ዝየበላ የጠጣ ይሄንን ማድረጉ በጣም የሚያሳዝንና የሚያሳፍር ነው በእስራኤል ሀገር ብቻ ነው እንዴ አይነ በሌላ ሀገር የፓርላማ ቦታ ሆኖ ቦል ይሄን ሰው የወዲያውኑ ከዚህ አሽቀነጡ ነው አቶ ጋብ ቆንገረ ለምሳሌ የሜረጽ አባላቶች ቆንገረ ለሎ የሜረጽ አባላቶች ለምሳሌ ዛባ ጋሎን ሰምቻለሁ ተወዳዳሪቱን ፍሬጅን ሰምቻለሁ ንጻሮ ነው ሰምቻቸው ሁሉ ምንድነው ያሉት እንደ ለምሳሌ ይሄ ጦርነት ተገቢ አይደለም ብለው ተናግረዋል ግን ቆይ ተገቢ አይደለም አቁም ይቁም የሚል አቋም ነበርበት እንገርግር አንድ ነገር ንገር እኔ እንደመስለከው ነው ተመልካቾቻችንም እኛ ማየት የሚገባ ነገር አለ ሁሉ ግዜ ፍልስጤሞች ወደ ናህመድ ቲቪ በእስራኤል ሀገር ነው ከመጣው ግዜ ጀምሮት ያረብ የክነሴት አባላቶች ጦርነት በሚኖርበት ግዜ የፈለገ ጦርነት ይሁን እስራኤልን ደግፎ ያቁ መብታቸው ነው ከመብታቸው ነው ቆይ ደግፎ ያቁ ስለዚህ አንድ ነገር ግን አለ የእስራኤል ሀገር የመከላከያ አባላት የእስራኤል ሀገር ወታደሮች አህመድ ቲቢ ምን ይለነ ብለው ከመከላከ ቋይ አይጠብቁ ስለዚህኛ ማድረግ ያለበት ለአንድ የመነው ዲሞክራሲ ሀገር ውስጥ ቋይ ዲሞክራሲ ሀገር ውስጥ እንዲያውም እንደ አህመድ ቲቢ አይነት ሰው መጥቶ ክነሴት ሆኖ አብሮ መናገሩ እንዲተነፍስ ማድረጉ ይሄ አንዱ የዲሞክራሲ ምንነት ይሄ ነው እኔ አልቀበለውም አልኩ አህመድ ቲቢ ጓደኛዬ ቆረ ገራጭ ላይ በሱሪያ እንዳለው ዲሞክራሲ በሱሪያ እንዳለው ዲሞክራሲ አረቦች እንደልባቸው ነው የሚተነፈሱ ከዛ በኢራን እንዳለው እንደዛ ሱራ አይደለም እናያዩኛ እኛ ማየት ያለብን ቤታችን ውስጥ ዘያዛ ያለው ነው የዲሞክራሲ አገር ከሆን ማለት ነው ልክ በቀይ ክንፍ ያሉት የሚናገሩት ነገር ሁሉ ደስ እንደማይለው ሁሉ በግራ ክንፍ መቻላሉ አረቦችም ይችላሉ ዲሞክራሲ ማለት ቆለ ዲሞክራሲ ማለት እንትን ያጠናቀቀ ነው እንግዲህ ያው ዲሞክራሲ ማለት አንዳንዴ ሁሌ አንተ የምትፈልገው መስማት ሳይሆን አንዳንዴ የሚያናድህም የሚያጨቃጭቅ ነገርም ቢኖርም ጆሮ ሁሉን ይችላልና አህመድ ቲቢ ቢናገርም የእስራኤል ሀገር ወታደር ስራቸውን ከመስራታቸው ወደ ኋላ አላሉና ላደረጉት ወታደራዊ አገልግሎትና ወታደሮቻችን ብራቦ ያደን ፕሮግራሙ እንግዲህ ወደ መደምደሚያ ወደ አንተ ይመጣል ማለት ነው እንግዲህ ይሁን እኛ በአጠቃላይ በእስራኤል ሀገር በዲሞክራሲ መልኩ መናገር ያለበት ነገር መናገር አለበት እዚው እስራኤል ሀገር ውስጥ ግን በጦርነት ላይ በውጭ ሀገር ሚዲያ ህዶ ያልተመረመረ ውሸት መሆኑን ያወቀ ህዶ ለዓለም አቀፍ ይሄንን ውሸት ማሰራጨት ይሄ ተከክል አይደለም ተገቢ አይደለም ክርክር ካለ ከቤታችን መከላከል ስለዚህ አቆሮ ዲሞክራሲ ማለት እኮ አሎ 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 ይሁን በየትኛውም ሀገር እንደ ባንዳ ነው የሚያስቆጥር የነበረ እና ውድና የተከበራችሁ ተመልካቾቻችን እንግዲህ አቶ ሽሎሞና እኔ በአብዛኛው አልተስማማንም ዋናው የሚያስማማን ነገር ግን ምንድነው ወደፊት ምርጫ አለ ያ ግን ሁላችንም የምናውቀው ሁኔታ ነው ግን ከዚህ ውስጥ አናስገባም ይሄ በከሰሞኑ የተከፈተው ዘመቻስ ከፖለቲካ ጋር ይገናኛል አይገናኝም የሚልም ነበር በዚህ በአጠቃላይ ሁኔታ ግን ስለነበረው ቆይታ ከልብ እናመሰግናለን ከልብ አመሰግናለሁ አቶ ሽሞ ተነስተልን ተነስተልን